እኔ በባዶ እግሬ የሮጥኩት አገሬ ኢትዮጵያ ሁልጊዜም ቢሆን በቁርጠኝነትና በጀግንነት ድል እንደምታደርግ ለመላው ዓለም ለማሳየት ስል ነው። ይህንን የሻምበል አበበ ቢቂላ ከ1960ው የሮም ኦሎምፒክ ድሉ በኋላ የተናገረውን ቃል የሚያስታውስ የባዶ እግር ትሩፋቶች የሚል በሸራተን አዲስ የእውቅና ሥነ ሥርዓት ተከናውኗል። ሻምበል አበበ ቢቂላ 60ኛ የሮም የማራቶን ድልና ኢትዮጵያ ለመጀመሪያ ጊዜ ከተካፈለችበት ኦሎምፒክ ከሜልቦርን እስከ ሪዮ የአትሌቶቻችንን ድል በማስታወስ ለተሳታፊዎች የ25,000 ብር ሽልማት ተበርክቶላቸዋል። አቶ ዱቤ ጅሉና ሌሎች የኦሎምፒክ ቡድን መሪዎች፣ ዶክተር ወልደ መስቀል ኮስትሬና ሌሎች አሰልጣኞች፣ ከውድድሩ ቦታ ሲዘግቡ የነበሩ ደምሴ ዳምጤን ጨምሮ ሌሎች ጋዜጠኞች ላበረከቱት አስተዋጽኦ ልዩ ተሸላሚ ሆኗል። የፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ ከፍተኛ የመንግሥት አመራሮች በተገኙበት መድረክ ለሻምበል አበበ ቢቂላ ከፍተኛ ሽልማት መጠን ተበርክቷል። በኦሎምፒክ ኢትዮጵያን በወርቅ ያደመቁ አትሌቶችም ከፍተኛ የገንዘብ ሽልማት ተበርክቶላቸዋል። ነው አትሌት አበበ ቢቂላ ቤተሰቦች የ2,000,000 ብር ሽልማት ተበርክቷል። ጀግኖችን የምናከብር ሕዝብ መሆን አለብን ያሉት ፕሬዝዳንት ሳህለወርቅ እውቅና መስጠት ሊለመድ ይገባልም ብለዋል። ይህን ያህል ሽልማት ያገኙ አትሌቶች ሀገር ዘላለም ሲዘከሩ የሚውሉ ይመስለኛል በየቀኑ። ሌላው ለአንድ ሜዳሊያ ለምን ነው ትልቅ ነገር ተደርጎ የሚታየው? እና በእውነት ይህንን ትልቅ ነገር ነው ማስታወስ፣ መዘከር፣ እንዲከበሩ ማድረግ። አብረውን የሌሉት ከመቃብር በላይ የተዉት ስም እንግዲህ ሁላችሁ አይታችሁታል። ወላጆች የተገኛችሁ እዚህ ዘመዶች ሁሉ ልትኮሩ ይገባል። ኢትዮጵያኖች ልንኮራ ይገባናል። ኢትዮጵያን ነው ያስተዋወቁት። የፌዴሪ ባህልና ቱሪዝም ሚኒስቴር ሚኒስትሯ ዶክተር ሂሩት ካሳው አበበ ቢቂላ በጃፓናውያን ዘንድ ያለውን ክብር ያክል በእኛ ዘንድ አለመኖሩንም አስታውሰዋል። ለእነሱ በሕይወታቸው ውስጥ ሕፃናት እየተገነቡ የሚያድጉበት ጀግና ነው ለእነሱ። እኛ እንደዛ አይደለም የምናውቀው እና በዛ ጊዜ በዛ ከተማ 20 ኪሎ ሜትር የተሮጠው በብዛት ከጃፓን የተለያዩ ከተሞች የተውጣጡ ህጻናት፣ ወጣቶች፣ ወላጆች እስከ 5 ዓመት እድሜ ያላቸው በየጎራው ተዘጋጅቶ ነው ሩጫው የተካሄደው። እጅግ በጣም ያስቀናችኋል፣ ግን የተካሄደው ለአበበ ቢቂላ ነው። አይገርምም? ኢትዮጵያ ውስጥ ላለ ለአበበ ቢቂላ ነው። እነሱ እሱን ነው የሚያስቡት፣ ግን እኔ የተረዳሁት በአበበ ቢቂላ የእነሱን ትውልድ እየገነቡበት እንደሆነ አይቻለውና እኛም ይህንን መጠቀም አለብን። ደራርቱ አትሌቲክስ ፌዴሬሽን ያደረጉት አሁን እሱን ነው ብዬ ነው የማስበው።